ጊዜው በደረሰ ጊዜ በሞላ ጊዜ በእግዚአብሔር ዘንድ ያለው በሞላ ጊዜ እግዚአብሔርም እንደዚህ ነው የሚሰራው በቀናት አይገደብም በአመታት አይገደብም እንደዚሁም በሰው ሁኔታ አይገደብም መንፈሳዊ ሰዎች የእምነት ሰዎች ግን አስቀድመው በእግዚአብሔር ልብ የታሰበውን ስለሚያውቁ በረከቱ ከእንግዲህ አይዘገይም የሚልን መሀላ ከእግዚአብሔር አፍ ዘንድ ታወጣላችሁ መቼ ልኩን ሰዓቱን ገፍታችሁ የምትሞሉ ሰዎች ታቃላችሁ ሰማይ ስታንድባይን ነው መላእክት ስታንድባይ ናቸው በእናንተ ሕይወት መንፈሳዊ በረከት ይመጣል ግን ያነቡ ሰዎች አሉ ጉልበታቸው እስኪቆስል የተንበረከኩ ሰዎች አሉ አንዳማይኝ ብቻ የእግዚአብሔርን ዙፋን በጸሎቱ የሚደርስ በጭሆቱ የሚደርስ በምስጋና ስጦታው የእግዚአብሔርን ዙፋን የሚደርስ በሱ ፊት ለመታየት በዚህ ስፍራ ስለመገኘቱ ደስተኛ ሆነሷል ሃሌሉያ ጌታ መልካም ነው ጎናቸው ያለውን ሰው በደስታ እና ብሩ በሆነ ፊት እንኳን ለታላቅ መስፋፋት አመተ በሰላም አደረሰ በሉት ከፊት ያለው ዘመን እግዚአብሔር አንተንና የአንተ የሆነውን ሁሉ ያለ ልክ የሚያበዛበት ያለ ወሰን የሚያሰፋበት ዘመን ነው ወደ በረከት ጊዜ እንኳን ደና መጣ በሉት በደንበሉት አሸር አድርጉት ወደ በረከት ጊዜ እንኳን ደና መጣ ሃሌሉያ ይህ የበረከት ዘመናችሁ ነው ከፊት ያለው ዘመን የመስፋፋት ዘመናችሁ ነው ነገራችሁ ያለ ልክ የሚበዛበት ዘመን ነው ሃሌሉያ በማለዳው አገልግሎት እየተካፈልን ነበረ ለመስፋፋት ለመውረስ ገዢ ለመሆን መዘጋጀት ዛሬ ዝግጁ የሆነ ሰው አለ ዝግጁ የሆነ ሰው አለ እግዚአብሔር በሚያደርሰው ክልል ሁሉ ገዢ ሊሆን ዝግጁ የሆነ ሰው አለ እግዚአብሔር በሚያደርሰው ክልል ሁሉ ንጉሥ ሊሆን ዝግጁ የሆነ ሰው አለ እግዚአብሔር እግሩን የሚያስረግጠውን ክፍል ሁሉ እየወረሰ እያሸነፈ እያስገዛ ለመሄድ ዝግጅ የሆነ ሰው አለ ይህ ዓመት በዚህ ዝግጅ ስለሚገባበት ሁሉ የታላቅ መስፋፋት ዓመታቸው ነው አብርሃምን እግዚአብሔር ተናገሩ አይደለም ቅዱሳንን ተስፋ ገባላቸው ምን ብሎ ነው የገባላቸው ለዘሩ ሁሉ የምትረግጠውን ምድር ሁሉ ምን ላለው አወርሰሃለሁ አሳልፌ በምትሄድበት ምን ማለቱ ነው እግዚአብሔር ሲናገር በምትሄድበት ስፍራ እግርህ በአጋጣሚም እንኳን በሚረግጠው ምድር ሁሉ ገዢ ያደርግሃለሁ ባለስልጣን አደርግሃለሁ ተቆጣጣሪ ያደርግሃለሁ ማለት በዚህ ዓመት ዝግጁ ሆኖ ለሚገባ ሰው ሁሉ እግሮ የሚረግጠው ምድር ላይ ሁሉ ገዢ ይሆናል ምክንያቱም እግዚአብሔር የታላቅ መስፋፋት ዓመታችን ነው ብለዋል ክብር ለጌታ ይሁን ተዘጋጅች በሉስ ይጎናችላለሁ ምድርን ለማስገዛት ተዘጋጀች አለው ሃሌሉያ ጌታ ስላደረገው ደስተኛ ናችሁ ደስተኞች ጎናችሁ ጌታን እናመስግን ሃሌሉያ ጌታ የባርካችሁ መቀመጫችሁ መያዝ ትችላላችሁ በአለም ዙሪያ ሆናችሁ ይህንን የምትከታተሉ ቅዱሳን እናንተንም እንኳን ለዚህ መስፋፋት ዘመናችሁ በሰላም አደረሳችሁ ብለን እንቀበላችኋለን እንደዚሁም ደግሞ በመካከላችን የምንወደው ፓስተር አምሳሉ ሰፍፈ አብሮናለ ዌልካም ማለት ክብር ለጌታ ይሁን ማታ ላይ አንድ ነገር እግዚአብሔር ተናገረኝ ዛሬ ያንን ድምፅ ነው የምናውጀው የምንካፈለው ያንን ነው እና በዛ በነበርኩበት ሰዓት እግዚአብሔር ምን ብሎ ተናገረኝ ጊዜያችሁ ደርሷል ሰዓቱ ደርሷል እንዲ ድምፅ የተዘጋጀው ሰዓት በእግዚአብሔር ዘን የተዘጋጀው ሰዓት ደርሷል ዛሬም በሁለተኛው አገልግሎት በአሁኑ ጊዜ የምንካፈለው ይሄንን ነው ጊዜው ደርሷል የሚል ነው የእግዚአብሔር አምላካችን አሰራር እጅግ በጣም ልዩ ነው ልባችሁን ከኔ ጋር መንፈሳችሁን ከኔ ጋር ተከተሉኝ በእውነት እግዚአብሔር ያዘጋጀላችሁን ታላቅ ነገር አይታችሁ ዛሬ ትወጣላችሁ እግዚአብሔር ሲሰራ ከሰው ወይም ከተፈጥሯዊ ሰዓትና ጊዜ በላይ የሆነ አምላክ ነው ማለትም እኛም በዚህ ምድር የምንቆጥረው ቀናት ወራት አመታት ሰዓት እግዚአብሔርን አይገዛውም እግዚአብሔር የሚሰራው ነገር ሁሉ ከዚህ ኮንዲሽን ውጪ ነው ምክንያቱም እግዚአብሔር የሁሉም ገዥ የሆነ አምላክ ነው ክብር ለጌታ ይሁን እግዚአብሔር ግን አንድ ነገር ማድረግ ሲፈልግ ጊዜን ያዘጋጃል የሆነ የተዘጋጀ ወይም የተቀመጠ ሰዓት አለ በሆኑ ኮንዲሽኖች የተቀመጠ ማለት ነው እና ያ ሰዓት በደረሰ ጊዜ ወይም ደግሞ በእግዚአብሔር ዘንድ ለዛ ሰዓት የሚያስፈልገው ጽዋ በሞላ ጊዜ እግዚአብሔር ነገሮችን የሚያደርግ አምላክ ነው መጽሐፍ ቅዱስ ላይ ይሄንን በግልጽ እንመለከታለን ዘጻት ምዕራፍ 3 ቁጥር 9 ላይ መጽሐፍ ቅዱሳችንን ብንከፍት አንድ የእግዚአብሔር ቃል ክፍል ላይ ይሄን በግልጽ እንመለከታለን ዘጻት ምዕራፍ 3 ቁጥር 9 ምን ይላል አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየዋል እስራኤላውያን በግብፅ ምድር በባርነት ለዘመናት ከኖሩ በኋላ ያለቅሱ ነበር በአምላካቸው በእግዚአብሔር ፊት ይጮሁ ነበረ የግብጻውያን መከራ ባስጨነቃቸው ጊዜ ሁሉ ወደ እግዚአብሔር ይጮሁ ነበረ በመጨረሻም እግዚአብሔር ምን አለ ጩኸታቸው ወደ እኔ ወጣ እንደዚሁም ግብፃውያን የሚያደርጉባቸውን ግፍ ደግሞ ምናልኩ ተመለከትኳል ያ ማለት በእግዚአብሔር ዘንድ ለነጻነታቸው የተወሰነው ሰዓት ደርሷል ማለት እግዚአብሔር አስቀድሞ ሲናገራቸው ለአባቶቻቸው ሲናገራቸው እነሱ የባርነትን ዘመን አልጠበቁ በግብፅ ምድር ደግሞ በባርነት ሲሆኑ ያን ያህልም ዘመን እኖራለን ብለው አልጠበቁ እግዚአብሔር ሲናገር በአምስት ዓመት በአስ ዓመት በ1 ዓመት ገደም ሚናገር አደለም የዛሬ 15 ዓመት ብሎ እንደኛ የሚናገር አምላክ አደለም በሱ ዘንድ ግን የተዘጋጀው ነገር በሞላ ጊዜ ጽዋው በሞላ ጊዜ እግዚአብሔር ያደርጋል እስራኤላውያን የጭወታቸው፣ የጸሎታቸው የጥያቄያቸው ጽዋ በእግዚአብሔር ዘንድ ሞላ የዛን ጊዜ እግዚአብሔር በአለቆቻቸው የነበረባቸውን በደል ተመለከተ ከዛ የነሱ የእነሱን ነፃነት አዘዘላቸው ክብር ለጌታ ይሁን የእግዚአብሔር ስራ በዚህ የተወሰነ ነው መጽሐፍ ቅዱስ ላይ ዛሬ ያዘጋጀት መልእክት ነው ለእናንተ የምናገረው እግዚአብሔር የተናገረውን ነው እንጂ ቁጭ ብላችሁ ብታጠኑት ከዘፈጥረት እስከ ራይ የእግዚአብሔርን አሰራር ሚስጥር ትረዳ ያላችሁ እግዚአብሔር በቀናትና በአመታት እንደኛ የታጠረ አምላክ ሳይሆን በእንደዚህ አይነት ነገሮች የሚሰራ አምላክ እንደሆነ ታያላችሁ ያ ማለት እግዚአብሔር የዛሬ መቶ ዓመት የሚያደርግላችሁን ነገር ዛሬ ሊያደርገው ይችላል ዛሬ ሊያደርግላቸው የሚችለውን የዛሬ መቶ ዓመት ሊያደርገው ይችላል ምክንያቱም እግዚአብሔር ጊዜ አይገድበው ግን በታምራታችሁና በእናንተ መሀል ያለው ምንድን ነው በእግዚአብሔር ዘንድ ያለው ጽዋ መሙላት ነው የእምነት ሰዎች ይሄንን በተለያየ ነገር አድርገውታል አንዳንዶች በስጦታቸው አድርገውታል ስጦታቸው እግዚአብሔርን ባስደሰተ ጊዜ አድርገውታል አንዳንዶች ደግሞ እምነታቸው የእግዚአብሔርን ልክ የእግዚአብሔርን ልብ በነካው ጊዜ እግዚአብሔር በርን ሁሉ ሲከፍትላቸው ትመለከታላችሁ አንዳንዶች ደግሞ የጸሎታቸው የጩኸታቸው ልክ ሰማይን ባንኳኳ ጊዜ እግዚአብሔር ሲያደርግ ትመለከታላችሁ ይሁን ሲል እግዚአብሔር ሲፈቅድ ትመለከታላችሁ ምን ያሳየናል እግዚአብሔር በነገሮች ወይም ደግሞ በሰው ጊዜና ሰዓት የተገደበ አምላክ አይደለም ክብር ለጌታ ይሁን ከመጽሐፍ ቅዱስ የተለያዩ ክፍሎችን ለዚህ መመልከት እንችላለን በበረከታችሁና በእናንተ መሃል በታምራታችሁና በእናንተ መሃል የተቀመጠው ይሄ ነው እግዚአብሔር መጨረሻ ለእስራኤላውያን በወሰነ ጊዜ የነሱ ነፃነት ከግብፅ ምድር መውጣታቸው ወደ ተስፋ ምድር መግባታቸው ከአንድ ነገር ጋር የተያዘ ነበር እሱም ከጨወታቸውና ከግብፃውያን ኪሳራ ጋር ከግብፃውያን ሞት ጋር ካስጨነቋቸው መሸነፍ ጋር የተያዘ ነበር እና እግዚአብሔርም ሲናገራቸው እንደዛ ነው ያላቸው መጨረሻ የግብፅ ምድር በመታው ጊዜ በኩሮቻቸውን በመታው ጊዜ ቤታቸውን በመታው ጊዜ በዛ ውስጥ የናንተ ነፃነት አለ ብሎ እግዚአብሔር ተናገራቸው ስለዚህ ዛሬ ምንድነው መመልከት ያለብን በእግዚአብሔር ዘንድ የተቀመጠውን ጊዜ ለአንድ ሰው እንደሞላ አምናለሁ በዚህ ጉባኤ ውስጥ እየጸለየ የቆየ ሰው እያመነ እግዚአብሔርን ተስፋ እያደረገ የቆየ ሰው እግዚአብሔር በነገረው ነገር ላይ እየዘራ ራሱን እያዘጋጀ የቆየ ሰው ዛሬ በእግዚአብሔር ዘንድ ጊዜው እንደሞላ እግዚአብሔር ተናግሯል ያ ጊዜ ሲሞላ ያ ጽዋ በእግዚአብሔር ዘንድ ሲሞላ እግዚአብሔር እንዳይሰራ የሚከለክለው ነገር አይኖርም እግዚአብሔር ለእስራኤላውያን ነፃ ሊያደርጋቸው ሊባርካቸው ወደ ተስፋ ምድራቸው ሊመራቸው ሲነሳ በፊቱ የቆመ ሀይል አልነበረም ከዛ ኋላ ገደብ የለም ከዛ በኋላ ሊሚቴሽን የለም ያ ጽዋ የሚሞላበት ሰዓት እግዚአብሔር ያለ ልክ በሕይወታቸው የሚሰራበት ሰዓት ነው ያ ጽዋ የሚሞላበት ሰዓት ታምራቶች ያለ ገደብ በሕይወታቸው የሚሆኑበት ሰዓት ነው ዛሬ ለአንድ ሰው ያ እንደሆነ እግዚአብሔር ነው በእግዚአብሔር ዘንድ ያለው ሰዓታችሁ ይደርሰዋል እግዚአብሔር ያያዘላቸው የቀጠረው ጊዜ ደርሷል አንድ ድንቅ መዝሙር ነበር ድሮ ልጅ እያለው የምሰማው በጣም መወደው መዝሙር ነበረ የፓስተር መስፍን ማሞ መዝሙር ምናልባት የምታስታውሱት ካለ በራሱን ምሎ የሚል መዝሙር ነው ርሱን ካልሳሳት ኩኝ ጽዋ ሲሞላ ይላል መዝሙር ላይ ሰዓቱ ሲደርስ የጌታ ሞገስ በእኛ ላይ ሲፈስ አይደል ከዛ ከፍታውን ዝቅ ሸለቆን ከፍ ካረገ በኋላ ጌታ ይላል ከተፍ ይላል እና በጣም ልጁኜ ነው ያን የሰማት በጣም ትንሽ ልጁኜ ነው የሰባት የስምንት ዓመት ልጅ አካባቢ ሊሆን ይችላሉ እና የዛኔ ተዝሚ ላይ ፓስተር በጣም በጸሎት የነበረበት ጊዜ ነው ቀን ሌሊት የሚጸልይበት ጊዜ ነው እና እነዚህ መዝሙሮች ሲከፈቱ ትዝ ይለኝ ነበር እና ምንልላችሁ ፈልጌ ነው በእግዚአብሔር ዘንድ የተያዘ ጽዋ አለ እግዚአብሔር ሲሰራ የሚሞላ ልክ አለ በሱ ዘንድ በጸሎት የሚሞላ በእምነት የሚሞላ በጩኸት የሚሞላ ልክ አለ ያ ልክ ከሞላ በኋላ በህይወታችሁ ምንም ገደብ አይኖርም እግዚአብሔር በዚህ የሚሰራ አምላክ ነው ሲፈርድም ጭምር እግዚአብሔር በዚህ ነው የሚፈርድው መጽሐፍ ሲናገር የቅዱሳን ደም የንጹሐን ደም በእግዚአብሔር ፊት እንደሚጮ በግልጽ ይነግረናል የነሱ ደም ጩኸት በእግዚአብሔር ዘንድ በተሰማ ጊዜ በሰማይ በተሰማ ጊዜ እግዚአብሔር በምድር ላይ ይፈርዳል ራይ መጽሐፍ ላይ ይሄን እንመለከታለን ምዕራፍ 16 ቁጥር 6 ላይ ምን ይላል የቅዱሳንና የነቢያትን ደም ስላፈሰሱ ደምንም ደሞ አጠጣኋቸው የሚገባቸው ነውና ብሎ ሲናገር ሰማው የነዚህ የሞቱ የቅዱሳን ደም በእግዚአብሔር ፊት ይጮ ነበረ በሰማይ ይሰማ ነበር ሰማይን ያንኳኳ ነበረ ለምን አትፈርድም ፍርድ ለምን ዘገየ ብለው ይጠይቅ ነበረ መጨረሻ ያ ድምፅ በእግዚአብሔር ዘንድ በሞላ ጊዜ እግዚአብሔር ይፈርድ ነበረ ሉቃስ ወንጌል ምራፍ 11 ላይ ደግሞ ይሄንን ሲናገር ቁጥር 50 ላይ ምን ይላል ዓለም ከተፈጠረ ጀምሮ የፈሰሰው የነቢያት ደም ከአቤል ደም ጀምሮ በመሰቢያው በቤተ መቅደስ መካከል እስከጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈልግ አሁን እላችኋለሁ ከዚህ ትውልድ ይፈልጋል ከአቤል ደም በወንድሙ በቃይል ከሞተ ከአቤል ደም እስከ ቤተ መቅደስ ውስጥ ጠፋው እስከ ዘካርያስ ደም ድረስ ያለው በእግዚአብሔር ፊት ምን ይል ነበረ ይጮህ ነበረ ፍርድን እየጠየቀ ይጮህ ነበረ ሌላም ክፍል ላይ ትመለከተታላችሁ የቅዱስ አንደም የነቢያት ደም አምላካችን እግዚአብሔር ሆይ ስለምን ፍርድም በምድር ላይ አታደርግም ስለምን ጽድቅም በምድር ላይ አታደርግም ብለው ይጠይቁ ነበር የሰማይን ደጅ ያንኳኩ ነበር በደም ውስጥ ያለው ድምፅ ማለት መጨረሻ እግዚአብሔርም ሲፈርድ ከዚህ የተነሳ ይፈርድ ምን ልላችሁ ፈልጌ ነው ልክ እንደዚሁ የሰውም ጸሎት የእግዚአብሔርን ደጅ ያንኳኳል ልክ እንደዚሁም የሰውም እምነት የእግዚአብሔርን ደጅ ያንኳኳል ለዛ ነው በጽናት የሚደረግ ጸሎት ሰው ታግሶ በእግዚአብሔር ፊት ሲሆን የእግዚአብሔርን ማደሪያ ያለ ድካም ያለ መወሰን በሚጠይቅ ጊዜ በሚወተውት ጊዜ ስለ ውትወቷ እንዳለው ጌታ ኢየሱስ ስለ ንዝነዛዋ እንዳለው እግዚአብሔር ዘንድ ያለው ሰዓት ይሞላል በእግዚአብሔር ዘንድ የተቀጠረው ጊዜ ይሞላል ያ በሆነ ጊዜ እግዚአብሔር ያለ ልክ በሕይወታችሁ ይሰራል እስራኤላውያን ወደ ያሪኮ መግባታቸው ወይም የያሪኮ ቅጥር መፍረሱ የተወሰነው በእነሱ ጩኸትና ምድሪቱን በመዞር ነበር ያንን ባደረጉ ጊዜ እግዚአብሔር የምድርን መሰረት ሁሉ አናወጠ ጩኸታቸው በተሰማ ጊዜ በጮሁ ጊዜ እንደዚሁም ደግሞ የአንዳንዱ በረከት ደግሞ በምስጋና ውስጥ እግዚአብሔርን ባመሰገኑ ጊዜ እግዚአብሔር ሁል ጊዜም በእሱ ዘንድ ትሪገሮች አሉ ትሪገሮች አሉ የሚነኩት የእግዚአብሔርን ልብ የሚነኩ ከዛ መጨረሻ እንዲወስን የሚያደርጉ እንዲፈርድ የሚያደርጉ አሉ ጊዜው በደረሰ ጊዜ ማለትም በእግዚአብሔር ዘንድ ያለው በሞላ ጊዜ እግዚአብሔር ሁሉንም ነገር ያደርጋል ወጥመድ ጠምዳችሁ ስታስቀምጡ አንድ ኮንዲሽን አለው አደለ ልታጠምዱ የፈለጋችሁት ወጥመዱን በነካው ጊዜ ወጥመዱ አክት ያደርጋል እንጂ እንደ አደለ የምታስቀምጡት ለምሳሌ አላርማችሁን ለሊት አስር ሰዓት ላይ ታደርጉታላችሁ ለሊት አስር ሰዓት ያለምንም ፕሪኮንዲሽን አላርሙ ይጮሃል ወጥመድን ግን ለሊት 10 ሰዓት አታደርጉትም ወይም ለሊት ዘጠኝ ሰዓት አታደርጉት ታስቀምጡታላችሁ ተጠምዶ ይቀመጣል ከዛ ያንን ግን በነካሽ ጊዜ ወጥመዱ ይሰራል እግዚአብሔርም እንደዚህ ነው የሚሰራው በቀናት አይገደብም በአመታት አይገደብም እንደዚሁም በሰው ሁኔታ አይገደብም ግን እግዚአብሔርን ልብ የሚነካ ግን አለ ያ በሆነ ጊዜ እግዚአብሔር በተደሰተ ጊዜ ግን ይፈርዳል እግዚአብሔር በተደሰተ ጊዜ ልቡ በሞላ ጊዜ ደግሞ ለሰው ያደርጋል ጌታ እንደዚ አይነት አምላክ ነው ለዛ ነው ጊዜም እግዚአብሔር ፕሪኮንዲሽኖችን የሚያስቀምጠው አንድን ህዝብ ሊባርግ ሲል ቀድሞ አንድን ነገር ያስቀምጣል ወይም ደግሞ ትንቢትንም ሲናገር እግዚአብሔር ቀድሞ የሚናገረው ነገር አለ በዚያን ጊዜ ይላል በተመለስክ ጊዜ ወይም ደግሞ ኪዳኔን ባከበራችሁ ጊዜ ባመለካችሁኝ ጊዜ እስራኤልን ሲናገር በተመለሳችሁ ጊዜ ወደ እኔ በመጣችሁ ጊዜ መቅደሱ በተሰራ ጊዜ መሰውያው በተስተካከለ ጊዜ ብሎ እግዚአብሔር ይናገራል የዛሬ 200 ዓመት የዛሬ 300 ዓመት የዛሬ መቶ ዓመት ብሎ አይደለም ግን በተመለሳችሁ ጊዜ ባመለካችሁኝ ጊዜ በፈራችሁኝ ጊዜ ለእኔ የሚመቸውን ባደረጋችሁ ጊዜ እግዚአብሔር ሲናገር በዚህ ይናገራል ብልህ የሆነ ሰው ምን ያደርጋል አስቀድሞ እግዚአብሔር በተናገረው ጊዜ ባሳሰበው ሞመንት ላይ ያንን ይፈጽማል ያ ማለት የሚባክን ጊዜ አይኖርም የሚባክን ጊዜ አይኖርም እግዚአብሔር ወደ ተስፋ ምራቸው ሊያስገባቸው ፈለገ ግን የፈለገው ልብ ነበር ያን ልብ እስከሚያገኝ ድረስ እግዚአብሔር አያደርገው እነሱ ግን የአርባ ቀንን መንገድ አርባ ዓመት ወሰደባቸው ዛሬ ብልህ የሆነ ሰው በዚህ ጉባኤ አለ ብልህ የሆነ ሰው ካለ በእምነቱ የእግዚአብሔርን ልብ መንካት ይችላል ከእግዚአብሔር ዘንድ ይደረግለት ይሁንለት ይፈቀድለት የሚልን ማጻፍ ማስመታት ይችላል የአማኞችና የስጋዊ ሰዎች የመንፈሳዊ ሰዎችና የስጋዊ ሰዎች የሚያምኑ ሰዎችና የማያምኑ ሰዎች ልዩነት እዚህ ጋር የማያምኑ ሰዎች ነገር እስከሚሆን ይጠብቃሉ ስጋዊ ሰዎች ነገር እስከሚሆን ይጠብቃሉ መንፈሳዊ ሰዎች የእምነት ሰዎች ግን አስቀድሞ በእግዚአብሔር ልብ የታሰበውን ስለሚያውቁ ያንን ለማንቀሳቀስ እምነታቸውን ከፍ ያደርጋሉ ይህንን በግልጽ መጽሐፍ ቅዱስ ላይ እንመለከታለን በእምነታቸው የእግዚአብሔርን ደጅ አንኳኩ በጸሎታቸው የእግዚአብሔርን ደጅ አንኳኩ በጩኸታቸው በስጦታቸው በመስጋናቸው ወደ እግዚአብሔር ዘንድ ድምፃቸው ከፍ ያለን ሰዎች እንመለከታለን እግዚአብሔር የትኛውንም ጩኸት አይንቅ የትኛውንም ጸሎት አይንቅ ያ ሁሉ በእግዚአብሔር ዘንድ አለ ራይ ምዕራፍ አምስት ቁጥር ስምንት ላይ የቅዱሳን ጸሎት ሲያቀርቡ ትመለከታላች በሰማይ ያለው ሰፕሊኬሽን ላይ የቅዱሳን ጸሎት ይቀርባል ግን አማኝ የሆነ ሰው ዲሊጀንት የሆነ ሰው ታታሪ የሆነ ሰው በጸሎቱ የተጋ ሰው በእምነቱ የተጋ ሰው በስጦታው የተጋ ሰው ግን በሰማይ ሊደበቅለት አይችልም ስጦታው በሰማይ ሊደበቅ አይችልም ጸሎቱ በሰማይ ሊደበቅ አይችልም ምክንያቱም እለት በእለት የሰማይን ደጆች ያንኳኳል ያ በሆነ ጊዜ በእግዚአብሔር ዘንድ ያለው ሰዓት ይሞላል እግዚአብሔር ሲጠብቀው የነበረው ሰዓት ይሞላል ማለት ክብር ለጌታ ይሁን ዛሬ በዚህ ስፍራ ያንን የሞላ ሰው እንዳለ ስለማመን ነው ይሄንን ማካፍለው እግዚአብሔርም ደግሞ እንደዛ እየተናገረ ስለሆነ ነው በእምነቱ በስጦታው በምስጋናው እግዚአብሔርን በመጠበቅ ያንን የእግዚአብሔርን ሰዓት የእግዚአብሔርን ልብ ያነቃነቀ ሰው አለ ዛሬ ለናንተ የሚፈቀድለት ጊዜ ነው ለእናንተ የሚሆንላችሁ ጊዜ ነው ሃሌሉያ የዋርያ ስራ ምራፍ አስር ላይ የቆርኔሌዎስን ታሪክ እንመለከታለን ስጦታው በእግዚአብሔር ዘንድ ለመታሰቢያነት የሆነለት ሰው መልካም ስራ ሁሉ በእግዚአብሔር ዘንድ ለመታሰቢያለት የሆነለት ሰው እግዚአብሔር ደስተኛ የሆነበት ሰው ማለት የእሱን ታሪክ እንመለከታለን የሐዋርያት ሥራ ምራፍ 10 ቁጥር 39 ላይ የዚያን ጊዜ እግዚአብሔር ቤቱን ባረከው እግዚአብሔር ቤቱን ባረከው ያለ ገደብ እንዲያውም ለሌሎች ያልተሰጠ ፕሪቪሌጅ ውስጥ ቆርኔሌዎስ ተቀላቀል ከመጀመሪያዎቹ መሃል ሆነ ከሐዋርያ ትኩል ማለት ነው እኩል የመንፈስ ቅዱስን ተስፋ ተካፈለ ግን ቆርኔሌስ ምን አይነት ሰው ነበረ የእግዚአብሔርን ደጅ በስጦታዊ አንኳኳ ሰው ነበረ በዛ ምክንያት የእግዚአብሔርን ጊዜ የሞላ ሰው ነበረ ዛሬ በምን ሁኔታ እንዳላችሁ አላቅም በምን ውስጥ እንዳላችሁ አላቅም ግን ምነግራችሁ ነገር እምነታችሁ የእግዚአብሔርን ልብ ሊነካ ይችላል ልክ ጌታ ኢየሱስ እንዳላት ሴት ስለ ንዝ ይፈቀድላት እንዳላት ሴት እምነታችሁ ጽናታችሁ የእግዚአብሔርን ልብ ሊነካው ይችላል የዛን ጊዜ በረከታችሁ ለአመታት አይራዘምም በህይወታችሁ የሚባክን ዕድሜ አይኖርም እግዚአብሔር ያለላችሁን ሳታደርጉ የሚባክን ዘመን አይኖርም ምክንያቱም የእግዚአብሔርን ልብ በእምነታችሁ ነክታችሁታል እስራኤላውያን አርባ ዓመትን አባከኑ ግን ለምንድነ አር ዓመትን ያባከኑት የእግዚአብሔርን ልብ የነካ ነገር ከነሱ ዘንድ አልነበርም እግዚአብሔር የሚጠብቀው ነገር አልሆነም እስከዛ ጊዜ እግዚአብሔር መጠበቅ ነበረበት ማየት ነበረበት ግን እግዚአብሔር ወደ ተስፋ ምራችሁ እወስዳችኋለሁ ያቺን መልካሚቱን ምድር አውርሳችኋለሁ ሲል 1 ዓመትን አላሰበም 20 ዓመትን አላሰበም 30 ዓመት 40 2 100 200 1000 ዓመት አላሰበም እግዚአብሔር ወደዛ ምድር እወስዳችኋለሁ ሲል እግዚአብሔር በዚህ ቅጽበት ሊያደርገው ይችላል ይሄ ምድር የእናንተ ነው ሲል እግዚአብሔር በቃ የነሱ ሆኗል የዛኔ በተናገራቸው ቅዝበት ወደዚች ምድር ለአባቶች ወደ ምድር እምረሃለሁ ሲል እግዚአብሔር ያ ምድር የነሱ ሆኗል ግን የወሰኑት እነሱ ነበሩ በስንት ዓመት እንደሚገቡ የወሰኑት እነሱ ነበሩ ስንት ዓመት በምድረ በዳ እንደሚቆዩ የወሰኑት እነሱ ነበሩ ምን በማድረግ እግዚአብሔር የሚጠብቀውን ሰዓት ባለመሙላት ሰዓት የሚለውን ቃል ከሰከንድ ከደቂቃጋ ስለምናያይዘው ሊከብደን ይችላል ግን እግዚአብሔር ሰዓት ብሎ ኮንሲደር የሚያደርገው ያንን አይደለም እግዚአብሔር ሰዓት የሚለው ይሄንን ሎጂካል የሆነውን ቁጥር ሳይሆን ዘመንን ነው ዘመንን ነው በእግዚአብሔር ዘንድ ዘመን አለ ማለትም ዘመን ማለት ሲዝን ነው እግዚአብሔርን በፈለግ ወቅት ያ መቼ እንደሚሆን አይታወቅ ያንን የሚወስነው ሰውየውን ዛሬ ከፈለገ ዛሬ አደርገዋል። ነገ ካደረገው ነገ እግዚአብሔር ያደርግለታል ደጀን ባንካው ወቅት ካለ እግዚአብሔር ወይም ደግሞ በጾም በጸሎት በፊቴ በሆንክ ጊዜ ካለ እግዚአብሔር ያንን የምትወስኑ አንተ ነ ያንን የምትወስኙ አንቺ ነሽ እግዚአብሔር አደለም ዛሬ ካደረጋችሁት እግዚአብሔር ዛሬ ይፈቅደዋል ነገ ካደረጋችሁት እግዚአብሔር ነገ ያደርገዋል የዛሬ አስር ዓመት ካደረጋችሁት የዛሬ አስር ዓመት ይሆናል በረከቴ ለምን ዘገየ ብላቸው የምጠይቁ ሰዎች እግዚአብሔር ይህን ይህን ተናግሮኛል ግን ለምን በህይወት ያልሆነም የምትሉ ሰዎች እግዚአብሔር እኮ እንደዚህ አይነት ተስፋ ገብቶልኛል ግን ለምን በህይወት ያልተፈጸመም የምትሉ ሰዎች እንዲያውም አንዳንዱን እግዚአብሔር ከእናንተ በኋላ ተናግሮት ከእናንተ በኋላ ጠርቶት ግን ሲሆንለት እናንተን የዛሬ አስር ዓመት እግዚአብሔር ተናግሯችሁ ትናንት የተናገረውን ዛሬ ለአንድ ሰው እግዚአብሔር ሲፈጽምለት እየተመለከታችሁ ጌታን የታዘባችሁም ሰዎች ዛሬ ይህንን ውሰዱ የእግዚአብሔር ልብ ከነካችሁት ጊዜው ይሞላል ከእንግዲህ ሊዘገይ አይችልም ይላል እግዚአብሔር ከእንግዲህ ሊዘገይ አይችልም በረከቱ ከእንግዲህ ሊዘገይ አይችልም መስፋፋቱ ከእንግዲህ ሊዘገይ አይችልም መብዛቱ ከእንግዲህ ሊዘገይ አይችልም ከፍታው ከእንግዲህ ሊዘገይ አይችልም ብሎ እግዚአብሔር ራሱ ይመሰክርላቸዋል መቼ የእግዚአብሔርን ሰዓት በምትሞሉ ጊዜ ዛሬ በእምነቱ ያንን ሰዓት የሚሞላ ሰው አለ የዘመናትን በረከት ያስፈቀዱ ሰዎች አንዳንዶቹ በቅጽበት እምነት የእግዚአብሔር ልብ የነኩ ናቸው ከጌታ ጋር በአንድ ኢንካውንተር ልቡን የነኩ ናቸው ወደ ጌታ ይመጣሉ ከዛ በኋላ በዛ የሚያሳዩት እምነት ከተጋፊ ሁሉ ከሌላው ከተራው ሰው አንዳንዴም ከደቀ መዛሙርቱ ከሚከተሉት ከሚያውቁት አብረ ከሚውሉ ከሚያድሩት በላይ እነሱ በአንድ ቅጽበት ለጌታ የሚያሳዩት እምነት የዛኔ ሁሉን ያስፈቅድላቸዋል ዛሬ የሚያምን ሰው ካለ የምታሳዩ ዛሬ የምታምኑት እምነት በእግዚአብሔር ዘንድ ሁሉን ያስፈቅድላቸዋል በጌታ ዘንድ የተያዘውን ሰዓት ይሞለዋል ሃሌሉያ ይህንን ካወቅን የሚዘገኝ ነገር አይኖርም የሚባክን ዓመት አይኖርም እግዚአብሔር ትበዛላችሁ ትስፋፋላችሁ ብሏል ዛሬ መጀመር ይችላል 2015 የእናንተ ጊዜ ነው ብላችኋል ዛሬ መጀመር ይችላል በረከታችሁ ከዛሬ አያልፍም ብሎ እግዚአብሔር ይመሰክርላችኋል እግዚአብሔር ያንን እየተናገረው ያለው ሰው ያለ ይመስለኛል በዚህ ጉባኤ ይህንን ተዘጋጅቶ የመጣ ሰው እንዳለ አምናለሁ ሁልጊዜም እግዚአብሔር በዚህ መልኩ የሚሰራ አምላክ ነው ይህንን የሚረዳ ሰው ግን ከእግዚአብሔር ዘንድ ያስፈቅዳል ከእንግዲህ አይዘገይም የሚል ቃልን ከእግዚአብሔር ዘንድ ያስወጣል ከእግዚአብሔር አፍ ከእንግዲህ አይዘገይም በረከቱ ከእንግዲህ አይዘገይም በረከቱ ከእንግዲህ አይዘገይም ተስፋው ከእንግዲህ አይዘገይም የሚልን ከእግዚአብሔር ዘንድ መሃላን ያስወጣል ገላትያ ምራፍ አራት ቁጥር ላይ ምን ይላል እግዚአብሔር ቃል ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከህግን በታች የተወለደውን ልጁን ላከ የዘመኑ ምን በደረሰ ጊዜ ፍጻሜ በደረሰ ጊዜ ፉልነስ ጊዜ ያለ በእግዚአብሔር ዘንድ የተቀመጠ ግን ያ ጊዜኛ እንደምናውቀው የሚቆጠር አይደለም ለምሳሌ እኔ እዚህ አሁን አይፓድ አለ እንደ ራሴን ዲሲፕሊን ለማድረግ ሁልጊዜ ሰዓት ይዤ ነው መወጣው ስሰብክ እና የወሰንኩትን ሰዓት አስጀምረ አለሁ ይቆጥራል 30 ደቂቃ ከሰጠሁት ከ0 ይቆጥራል ወደታች የድሮ ሰዓት ደግሞ የድሮ ሰዎች ባሸዋ የሚሰሩትን ሰዓት አይታችሁ ከሆነ ከላይ ይሞላል ከዛ እየጎደለ እየጎደለ የጎደለ ይሄዳል በእግዚአብሔር ዘንድ ያለው ሰዓት ደግሞ እንደዛ አይደለም እግዚአብሔር አንድ ጊዜ ሴት ያደርገዋል ያንን ሰው እየገፋ መጨረሻው ላይ ይደርስበታል እየገፋ ሰው ራሱ ነው የሚገፋው ራሱ በቃ ብሎ በራሱ የሚገፋ ሳይሆን ሰው ሄዶ እየገፋ ምን ይለዋል መጨረሻው ግቡ ጋር ይደርሳል ያንን በመታው ጊዜ መጨረሻ ልኩን በነካው ጊዜ እግዚአብሔር ከዛኋላ የሚገድበው ነገር አይኖርም ያለ መከልከል በህይወታችሁ መስራት ይጀምራል ዛሬ ያንን ገፍታችሁ ልኩን የምትነኩ ሰዎች በዚህ ስፍራ አላችሁ በእምነታችሁ ያንን ልክ የምትነኩ ሰዎች በዚህ ስፍራ አላችሁ እግዚአብሔር እላችኋለ በህይወታችሁ ያለ መከልከል ይሰራል ተስፋው ከእንግዲህ አይዘገይም የሚልን ቃል ከእግዚአብሔር ዘንድ ታወጣላችሁ ተስፋው ከእንግዲህ አይዘገይም በረከቱ ከእንግዲህ አይዘገይም የሚልን መሃላ ከእግዚአብሔር አፍ ዘንድ ታወጣላችሁ መቼ ልኩን ሰዓቱን ገፍታችሁ የምትሞሉ ሰዎች እዚ እንደዛ ነው የሚለው የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ያስቀመጠው ዘመን አለ ግን መፈጸም ይፈልጋል ወይም ደግሞ ታይም አለ ሴት የተደረገ ታይም አለ ያ መሙላት አለበት ጽዋው መሙላት አለበት ልክ የኃጢአት ጽዋ በምድር ላይ ሲሞላ እግዚአብሔር እንደሚፈርድ ማለት ጌታ መቼ ነው የሚመለሰው ኮንዲሽኖች አሉት ከዛ ጋር እግዚአብሔር መቼ ነው የሚፈርደው በእውቀታቸው ያንን ለመተንበ የሞከሩ ሰዎች አሉ ግን እግዚአብሔር እንደዚህ አይነት ፉሊሽ አምላክ አደለም በሰው ሰዓት የሚገደብ አደለም ጌታ የሚፈርደው የዛሬ 20 ዓመት ነው የዘመን ፍጻሜ የሚሆነው የዛሬ ሶስ0ህ ዓመት ነው እግዚአብሔር እንዲህ አይነት ፉሊሽ አምላክ አደለም በዚህ ተራ ምክንያት ወይም በዚህ ተራ አሰራር የሚሰራ ሰው አይደለም የእኛ ምሮ ነው በዚህ ተራ አሰራር የሚሰራው እግዚአብሔር ከዚህ ሁሉ የበለጠ የላቃ አምላክ ነው ፍርድ የሚያደርግበትን ጊዜ ጭምር እግዚአብሔር ሲናገር የኃጢአት ጽዋ በምድር ላይ በመላ ጊዜ ነው በምድር ሰዎች ላይ የሚፈርደው እግዚአብሔር መቼ ነው የደማቸው የደማቸው ጩኸት ዙፋኑን ባንኳኳ ጊዜ መቼ እንደሆነ አይታወቅ ለዛ ነው ጊዜውና ሰዓቱን አታቁም ያለው ጌታ ጊዜውና ሰዓቱን አታቁ ምክንያቱም የሚታወቅ አይደለም በእግዚአብሔር ዘንድ ብቻ የሚታወቅ የተሰጣችሁ አይደለም ለእናንተ የተሰጣ አይደለም አላቸው ጌታ መቼ ነው መንግስትን ለእስራኤል የምትመልሰው ሲሉት ጌታ ለእናንተ የተሰጣ አይደለም አላቸው ጊዜና ሰዓቱ በሰው አእምሮ የሚመረመር አይደለም ልክ የዚህም ብቻ አይደለም የእናንተን በረከት ጊዜና ሰዓት በሰው አእምሮ የሚመረመር አይደለም ምክንያቱም በእግዚአብሔር ዘንድ ታቀዱ የተዘጋጀ ነው በተስፋ መኖር በአዲስ ኪዳን ውስጥ አያስፈልግም ምክንያቱም እግዚአብሔር ሁሉ የሰራበት የጨረሰበት ጊዜ ነው ስለዚህ ተስፋችሁን ዛሬ ማድረግ ትችላላችሁ እግዚአብሔር የገባላችሁን የማለላችሁን ዛሬ ማስፈጸም ትችላላችሁ መቼ ይህንን ሰዓት በምትሞሉት ጊዜ በእግዚአብሔር ዘንድ ያለውን የጸሎታችሁን ጽዋ የምስጋናችሁን ጽዋ የአምልኳችሁን ጽዋ የሰፕሊኬሽናችሁን ጽዋ ከሞላችሁት እግዚአብሔር ከእንግዲህ ወዲህ ሊዘገይ አይችልም ብሎ መሐላን ያደርጋል ይህንን ስንረዳ ከእግዚአብሔር ጋር ያለን ነገር ይለወጣል ዛሬ ጸልየን ዛሬ መሆን እንደሚችል እናቃል ወደ ተስፋችን ዛሬ መግባት እንደምንችል እናቃል ወደ በረከታችን ዛሬ መግባት እንደምንችል እናቃለን ለምን ምክንያቱም የእግዚአብሔርን ልብ መንካት ስለሚቻል የእግዚአብሔርን ሰዓት መሙላት ስለሚቻል የዛን ጊዜ እግዚአብሔር መጨረሻን ያደርግላቸዋል ፍርድን ሲያደርግ እግዚአብሔር ራይ ምዕራፍ 16 ላይ እንመለከታለን ይሄንን ማሳያችሁ በደንብ እንድንረዳው ነው ራይ ምዕራፍ 16 ላይ እግዚአብሔር ፍርድን ሲያደርግ እንመለከታለን በእያንዳንዱ ክፍል ላይ ፍርድን ሲያደርግ ለእያንዳንዱ ኮንዲሽን በውሃ ላይ እግዚአብሔር መቅሰፍትን ሊያመጣ ሲል በውሃ ላይ መቅሰፍት ለመምጣቱ የሆነ ነገር አለ የሆነ የሞላ ጽዋ አለ በሰዎች ላይ ሞትን ሊያመጣ ሲል እግዚአብሔር በሰዎች ላይ ሞት ስለመምጣቱ የሞላ ጽዋ አለ በእግዚአብሔር ዘ ደምን አጠጣቸዋለሁ ይላል ማለትም እዚ ጋር የሰው ደም በመብሰሱ እግዚአብሔር እዚ ጋር የሚያደርገው ነው በውሃ ላይ መቅሰፍ ሲመጣ እዚ ጋር አንድ ነገር በመሆኑ እግዚአብሔር እዚ ጋር የሚሞላው ነው ያ ማለት የእግዚአብሔር ስራ ሚኒንግለስ የሆነ የለም ሚኒንግለስ የሆነ የለም ዝም ብሎ እግዚአብሔር የሚያደርገው ነገር የለም እግዚአብሔር ለዋላዊ አምላክ ነው አዎ ሁሉን ገዢ ነው ሁሉ በሁሉ የሆነለት አምላክ ነው ግን በጣም የሚገርመው ነገር እግዚአብሔር ዝም ብሎ የሚያደርገው ነገር የለም ያለ ምክንያት እግዚአብሔር በምድር ላይ የሚያደርገው የለም ኢቨን ያለ ምክንያት ማድረግ ቢችልም ያለ ምክንያት እግዚአብሔር ምድርን ማጥፋት ቢችልም ግን ያለ ምክንያት አያደርገው የሚጠብቀው ታይም አለ እስኪ ሞላ ድረስ የሚጠብቀው ጽዋ አለ ልክ እንደዚሁ ነው የእናንተን በረከት እግዚአብሔር ያለ ምክንያት አያደርገው ይሄ እግዚአብሔር አሰራር ነው ግን የምስራ ዛሬ ያንን መሙላት ይቻላል የማይቻል አይደለም ምክንያቱም ሁሉን ነገር እግዚአብሔር ለእናንተ አሳልፎ ሰጥቷቸዋል ይሄንን ባደረጋችሁ ጊዜ እኔ አደርጋለሁ ባመለከኝ ጊዜ ባከበርኝ ጊዜ በረከትህን እለቃለሁ እኔም ባመንክ ጊዜ የተስፋ ምድርህን አውርሳለሁ ብሎ እግዚአብሔር ያስቀመጠው አለ ዛሬ በእምነታችሁ የሰማይን ደጅ የምታኳኩ ሰዎች እንዳላችሁ አምናለሁ ዛሬ በጩኸታችሁ የሰማይን ደጅ የነካችሁ ሰዎች እንዳላችሁ አምናለሁ በጸሎታችሁ የእግዚአብሔርን ዙፋን ያነቃነቃችሁ ሰዎች እንዳላችሁ አምናለሁ ድምፃችሁ በሰማይ እየተሰማ ጸሎታችሁ በሰማይ እየተሰማ ሰዎች እንዳላችሁ አምናለሁ ለእንደዚህ አይነት ሰዎች እግዚአብሔር ከእንግዲህ አይዘገይም ብሎ ይፈቅድላችኋል ጊዜው በደረሰ ጊዜ ጊዜው በደረሰ ጊዜ ጊዜ በእግዚአብሔር ዘንድ ያለው በሞላ ጊዜ በሞላ ጊዜ ታቃላችሁ ሰማይ ስታንድ ባይ ነው መላእክት ስታንድ ባይ ናቸው ስታንድ ናቸው በረከት እግዚአብሔር ለቆታል ያንን ይዘው ከፊታችሁ ቆመዋል የእግዚአብሔር ሰራዊት እግዚአብሔር የሆነ ነገር ለናንተ እንዲሆን ፈቅዷል በህይወታችሁ የሆነ ነገር እንዲሆን እግዚአብሔር ፈቅዷል ሰራዊቱ ሁሉ ተዘጋጅቶ ቆሟል ምንን እየጠበቀ በእግዚአብሔር ዘንድ የመጨረሻውን ትእዛዝ እየጠበቀ ያ ትዛዝ መቼ ነው የሚወጣው በእግዚአብሔር ዘንድ ያለው ሰዓት በሞላ ጊዜ ጽዋው በሞላ ጊዜ የመጨረሻ ትዛዝ እግዚአብሔር ይሰጣል ከእንግዲህ አይዘገይም ብሎ እግዚአብሔር ያዛል የዛን ጊዜ ተዘጋጅቶ የቆመው የእግዚአብሔር ሰራዊት የእናንተን ስራ መስራት ይጀምራል ተስፋችን መፈጸም ይጀምራሉ ሴት ነው ሁሉም ነገር ሴት ነው የተዘጋጀ ነው በረከታችሁ አሬንጅ ተደርጎ የተዘጋጀ ነው ፍሬያማነታችሁ አሬንጅ ተደርጎ የተዘጋጀ ነው አንድን ነገር እየጠበቀ ማለት የመጨረሻን ትእዛዝ እየተጠበቀ አንድ ሰራዊት እንዲያጠቃል ሊፈለግ ሲል ተዘጋጅቶ እንዲቀመጥ ይነገረዋል አለም ባለበት ስፍራ ተዘጋጅቶ እንዲቀመጥ ትጥቁን እንዲያዘጋጅ እንደዚሁም ሰራተኞቹን እንዲያሰማራ ይነገረዋል መጨረሻ ትእዛዝ ሲወጣ ይንቀሳቀሰ ልክ እንደዚሁ ነው እግዚአብሔር አለም ከመፈጠሩ በፊት ለእናንተ ያዘጋጀው መልካም ነገር ሁሉ ተዘጋጅቶ እየጠበቃችሁ ነው ሴት ነው እየጠበቃችሁ ነው በየስፍራው በረከታችሁ እዚህ ስፍራ አለ እዚህ ስፍራ ተዘጋጅቶ እየጠበቃችሁ ነው ሌላ ስፍራ ላይ አለ እዛ ስፍራ ተዘጋጅቶ እየጠበቃችሁ ነው ያንን የሚያከናውኑ ሰራዊቶች ተዘጋጅተው እየጠበቋችሁ ነው አንድን ቃል እየጠበቁ ማለት ነው ከአምላካቸው ከእግዚአብሔር ዘንድ ይደረግለት ይሁንለት የሚልን ትእዛዝ እየጠበቀ የተቀመጠ ሰራዊት አለ ዛሬ የእግዚአብሔርን ማደሪያ በመንካት ያንን የምታስፈቅዱ ሰዎች እንዳላችሁ እግዚአብሔር እየተናገረ ነው የመጨረሻን የምታደርጉ ትውልዳችሁ ጠብቀዋል ዛሬ የመጨረሻን የምታደርጉ አባቶቻችሁ ጠብቀዋል እናቶቻችሁ ጠብቀዋል ዛሬ የመጨረሻን የምታደርጉ ቤተ ክርስቲያን ጠብቃለች ዛሬ የመጨረሻን የምታደርጉ እግዚአብሔር አስቀድሞ ለብዙ ትውልድ ይናገራል ለዘር ይሄን እናደርጋለሁ ለዘር በአንተ ለሚወለደው ይሄን አደርጋለሁ ከአንተ ቤት በሚወጣው ይሄን አደርጋለሁ ብሎ እግዚአብሔር የተናገረው ተስፋ አለ የሚጠበቅ ጊዜ አለ ዛሬ ያንን የምትሞሉ ሰዎች እንዳላችሁ አምናለሁ ያንን የመጠበቅ ጊዜ መቋጫ የምታደርጉ ሰዎች እንዳላችሁ አምናለሁ አማኝ የሆነ ሰው ልዩነቱ እዚህ ጋር ነው አንድ አማኝ ባለበት ቤት ከዛ ትውልድ በረከት አይዘገይ አንድ እንደዚህ የእግዚአብሔርን ማደሪያ በጩኸቱ የሚደርስ ሰው ባለበት ቤት የዛ ትውልድ በረከት የዛ ትውልድ ክንውን የዛ ትውልድ ስኬት ከዛ ዘመን አያልፍም ቀናትን አይጠብቅም ዘመናትን አይጠብቅም እንዲህ አይነትን ሰው በማጣት አንዳንዱ ቤት ሶስት ትውልድ ይፈጅበታል አራት ትውልድ ይፈጅበታል ለአንድ ሰው እግዚአብሔር ይናገራል ለምሳሌ አስቡት እግዚአብሔር ለአብርሃም ተናግሮት ከዛ ይሳቅን ያዕቆብን ቆጥሮ ቆጥሮ ከአምስት ከስድስት ትውልድ በኋላ መድረስ ማለት አንድ አማኝ በማጣት የአንድ ትውልድ የአንድ ዘር በረከት ወይም የአንድ ሀገር በረከት ዘመናትን ሊቆጠር ይችላል የሶስት ትውልድ ዕድሜ የአራት ትውልድ ዕድሜ የአምስት የስድስት ትውልድ ዕድሜ እስራኤላውያን አንድ ትውልድን የጠበቁት አንድ ትውልድን ጠበቁ እስከ መቼ ድረስ እንደ ያሱና እንደ ካሌብ አይነት ሰዎች እስኪመጡ ድረስ በእምነታቸው የእግዚአብሔርን ልብ የሚነኩ እንደ ያሱና እንደ ካሌብ አይነት ሰዎች እስኪመጡ ድረስ ተስፋው አንድ ትውልድ እንጠበቅ የሚያምን ሰው አለ በዚህ ጉባኤ እንደዚህ አይነት ሰው ሶስት ትውልድ የተጠበቀበት ሊሆን ይችላል አራት ትውልድ ሰባት ትውልድ አስር ትውልድ የምታውቁት የማታውቁት ተስፋ ሊሆን ይችላል ያንን ተስፋ ዛሬ እውን ያደርገዋል በዘር ውስጥ ያለን መጠበቅ ዛሬ መቋጫ ያደርግለታል ስለ አንድ አማኝ ሰው እግዚአብሔር ቤቱን ሊበሬት ያደርገዋል ቤቱን ነፃ ያወጠዋል ትውልዱን ከሱ በኋላ የሚመጣውን እስከ ሺህ ትውልድ ድረስ በረከቱ የሆነው እግዚአብሔር የእናንተን ትውልድ ነፃ ያወጣዋል ፓስተር ጊዜ የሚናገረው አንድ ነገር አለ የሚገርማችሁ አንድ ሰው ዛሬ በታም ምራት። በጣም ብዙ በረከት ወደ ቤቱ ቢመጣ በዚህ ያህል ተባረኩ ብሎ ቢመጣ በጣም ደንቆት ማለት ነው ለእኛ አውቶ የመጣ ስለሚመስለን በጣም ደስ ይለናል አይደል ከየትም የመጣ ይመስላል ዝም ብሎ በቃ ደስ አለው እግዚአብሔር አምጥቶ ደፋበት እንደዛ የሚመስላቸው ሰዎች ደግሞ ይታለላሉ ልክ እንደ እስራኤል ማለት ነው ስጋ እንፈልጋለን አሉ እግዚአብሔር አምጥቶ ደፋባቸው ነፍሳቸው እስክትጨነቅ ነው ይበሏት አፍንጫቸው ድረስ እግዚአብሔር ምን አለባቸው ሞላባቸው መናን እንፈልጋሉ መና እንደ ተራ ነገር የመላእክት እንጀራ የተባለው መና እንደ ተራ በመካከላቸው ሞላ እስኪጠሉት ድረስ ይሄ መና እስኪሉ ድረስ ሆነባቸው አንዳንዱ ሰው ካለማወቅ ማለት እግዚአብሔርን አምኖ የእግዚአብሔርን ልብ ነክቶ ታምራት በታምራት በረከት በበረከት ከሆነ በኋላ ከየትም እንደመጣ አያስበው ከዛ ይሰለችዋል በረከቱ ራሱ እግዚአብሔር ዝም ብሎ ያመጣው ስለ የሚመስለው ዝም ብሎ በቃ የለቀቀበት ይመስለል ፋይናንስ ከሆነ መንፈሳዊ በረከት ከሆነ መንፈሳዊ በረከቱን ዝም ብሎ የለቀቀበት ይመስለዋል ስለዚህ ጌታዊ በቃ መንፈሳዊ በረከቱ ጥሩ ነው ግን አሁን ወደ ፋይናንሻሉን ዙር ይላል ልክ እንደመጣው እንደዚህ ዝም ብሎ አመጣው አይደለ እግዚአብሔር ፋይናንሻሉንም ዝም ብለ አምጣው ግን የሚገርማችሁ እግዚአብሔር እንደዚ አይነት አምላክ አደለም እና ፓስተር ሁል ጊዜ ይላል ዛሬ የሚሆንላችሁ ታምራት ሁሉ የሆነ ቦታ የተዘራ ምናልባት ደግሞ የሚገርመው እናንተም ላታቁ ትችላላችሁ ግን የጸለዩ ሰዎች አሉ እግዚአብሔርን ያመኑ ሰዎች አሉ በእናንተ ህይወት መንፈሳዊ በረከት ይመጣል ግን ያነቡ ሰዎች አሉ ጉልበታቸው እስኪቆስል የተንበረከኩ ሰዎች አሉ ደስ የሚለው እግዚአብሔር ግን እንደማያውቀውም ይለቀዋል ይሄኛው እነዛ ሰዎች ለዘመናት የእግዚአብሔርን ደጃ በጣም ብዙ ዓመት እድሜያቸውን ጨርሰዋል ከተቀባዩ ግ የሚቀበለው ያንን ማድረግ አይደለም የእግዚአብሔር አሰራር እንደዚህ ይቀላል ከተቀባዩ የሚጠበቀው ምንድን ነው ምናልባት በአንድ ቀን በአንድ ቅጽበት አምኖ የእግዚአብሔርን ልብ መንካት ነው አምኖ እግዚአብሔርን ማስፈቀድ ይሆንለት ይሁንለት ይደረግለት የሚልን መሐላ ከእግዚአብሔር ዘንድ ማስወጣት ነው የሚጠበቅ ሁሌ ይሄንን ፓስተር ይለዋል። ዝም ብሎ የሚመጣ በረከት የለም በትውልዳች ውስጥ ምናልባት ከመርዘሙ የተነሳ እናንተ ማታቁት ሊኖር ይችላል የእናንተ ሶስት አራት አምስት ትውልድ ታላቆች የዘሩት ዘር ሊኖር ይችላል የዘሩት የመልካምነት ዘር የዘሩት የደግነት ዘር የጸሎት ዘር ሊኖር ይችላል እናንተ ምናልባት ከመቆየቱ የተነሳ ተስፋው ከመዘጌቱ የተነሳ ማታስታውሱት ማታቁት ወላጆቻችሁ ያልነገሯችሁ አያቶቻችሁ ያልነገሯችሁ ምክንያቱም ከጊዜው የተነሳ ተረስቷል ግን እግዚአብሔር አያቶቻቸው የገባው ተስፋ ሊኖር ይችላል ዛሬ በእምነት እግዚአብሔርን ማስፈቀድ ትችላላችሁ አንዳማኝ ብቻ ነው የሚጠብቀው አንዳማኝ ብቻ የእግዚአብሔርን ዙፋን በጸሎቱ የሚደርስ በጩሁት የሚደርስ በምስጋና ስጦታው የእግዚአብሔርን ዙፋን የሚደርስ በእምነቱ የእግዚአብሔርን ዙፋን የሚደርስ ያ አማኝ ለዘመናት ለትውልዶች የተቀመጠውን ጊዜ መቋጫ ያደርግለታል በእግዚአብሔር ዘንድ የተቀመጠውን ጊዜ ይሞለዋል ጣራውን ይነከዋል ከዛ በኋላ እግዚአብሔር ዘንድ ያስምለዋል በዚህ ትውልድ ከዚህ በኋላ ከዚህ ትውልድ ከእንትና ቤት ከከሌ ቤት ከከሊት ቤት ከዚህ በኋላ በረከት አይዘገይም ብሎ እግዚአብሔር መሐላን ያደርጋል ጎናቸው ያለውን ሰው የምታምኑ ከሆነ እንደዛ በሉት አንተ የዘርህ ነጻ ነህ በሉት የትውልድህ የበረከት ሰው ነ የበረከት ሰው ነ የሀገርህ የበረከት ሰው ነ እግዚአብሔር ለዘመናት የተጠበቀውን ነገር ባንተ ያደርገዋል ትውልድ ለዘመናት የጠበቀውን ተስፋ እግዚአብሔር ባንተ መጨረሻውን ያደርግለታል ሚገርማችሁ ይሄ ነው ሙሴ የታገለለትን ከዛ በፊት የነበረው ትውልድ ያለቀሰበትን የነ እያሱ ትውልድ አይደለም ቅድም ዘጻት ምዕራፍ ሶስት ላይ እያነበብነውን መጀመሪያ ላይ ምዕራፍ ሶስት ቁጥር ዘጠኝ ላይ ያለውን ጩኸታቸው ወደ እኔ ወጣ ያለውን እግዚአብሔር የጮኸ ያንን ጩኸቴ ጮኸ ያንን ኃይለኛ ጩኸቴ የጮኸው ያንን ማይቲ ጩኸት የጮኸው የነያሱ ትውልድ አይደለም ግን አለ እየተገረፈ እያለቀሰ በባርነት እየኖረ የጮኸ ትውልድ አለ ግን ደግሞ በመሀል ሌላ አንድ ትውልድ አለ የጠፋ ያንን ተስፋ መጨረሻ ባለመስጠቱ በእግዚአብሔር ዘንድ ያለውን ጊዜ ባለመሙላቱ ደግሞ የጠፋ ሌላ አንድ ትውልድ አለ በመሃል አርባ ዓመት አለ እግዚአብሔር በዛ ትውልድ ውስጥ እየጠበቀ የነበረው ነበር ግን እንደ እያሱና እንደ ካሌብ አይነት የእምነት ሰዎች ሲኖሩ በእምነታቸው እግዚአብሔር ልብ የደረሱ እግዚአብሔር ያስቀመጠውን ልክ ጣራውን የነኩ ሰዎች ግን ሲኖሩ እግዚአብሔር ሁሉን ይፈቅዳል መጨረሻን አደረገ ለአራት መቶ ዓመት በግብፅ ምድር ታስረዋል እግዚአብሔር ደግሞ ለዮሴፍ ተስፋን ሰጥቶታል ከዮሴፍ ጀምሮ ከአባታቸው ከዮሴፍ ጀምሮ የነበረው ከዛኋላ ኋላ ደግሞ አያቶቻቸው ያለቀሱበትን አራት መቶ ዓመት በባርነት ምድር ሳሉ የጮሁበትን ከዛ ደግሞ አንድ ትውልድ በምድረ በዳ ተንከራቶ የጠፋበትን ተስፋ ግን የሁለት ሰዎች እምነት የእግዚአብሔርን ማደሪያ በመንካቱ እግዚአብሔር ለዛ ትውልድ በረከትን አደረግ አንድ ኔሽን ሙሉ ወደ በረከታቸው መራቸው የሁለት ሰዎች እምነት መቋጫን አደረግ እያሱና ካሌብ ባይኖሩስ እያሱና ካሌቦች እስኪመጡ ድረስ ሁለትም ሶስትም አራትም አምስትም ትውልድ ይጠበቅ ነበር በግብጽ የሞተ ትውልድ አለ በምድረ በዳ የሞተ ትውልድ አለ ልክ እንደዚሁ ደግሞ ሶስት አራት ትውልድ አምስት ትውልድ ስድስት ትውልድ የሚሞት ይኖራል ግን ጊዜውን የሞሉ ሰዎች ነበሩ የተጠበቀውን ሰዓቱን የሞሉ ሰዎች ነበሩ እግዚአብሔርን የመጨረሻ ቃሉን እንዲሰጥ የመጨረሻ ተዛዙን እንዲያዝ ያደረጉ ሰዎች ነበሩ እነዚህ ሰዎች የእምነት ሰዎች ናቸው እያሱና ካሊብ የእምነት ሰዎች ናቸው የፍርሃት ሰዎች አልነበሩ በእምነታቸው እግዚአብሔርን ያስደሰቱ የእግዚአብሔር እምነት በነሱ የታየ በእግዚአብሔር ዘንድ ያለው ድፍረት በእነሱ የታየ የእግዚአብሔር እምነት የእግዚአብሔር በቃ ማንነት አለ አይደለ ያ ጀግንነቱ አለ ኃይለኝነቱ አለ ከፊታቸው የተነበበባቸው ሰዎች ነበሩ የዛኔ እግዚአብሔር ደስተኛ ሆነ ለእነዚህ ተናናሾች የዘመናትን በረከት አሳልፎ ሰጣቸው ለእነዚህ ተናናሾች ብላቴኖች እግዚአብሔር የሀገርን በረከት የትውልድን በረከት አሳልፎ ሰጣቸው ዛሬ ለዘራችሁ ደስትን የተደረገ ቦታ አለ ለእናንተ ደስትን የተደረገላችሁ ቦታ አለ እግዚአብሔር ለእናንተ ቃል የገባው አለ ልጆቻችሁን አይጠብቅም ያተስፋ የልጅ ልጆቻችሁን አይጠብቅ ያተስፋ የልጅ ልጆቻችሁን አይጠብቅም ከናንተ በኋላ የሚመጣውን ትውልድ አይጠብቅም ዛሬ ያንን ነክታችሁ የእግዚአብሔርን ልክ ነክታችሁ እናንተ ወርሳችሁ ለትውልዳችሁ የምታወርሱ ትሆናላችሁ እንጂ እንደናንተ ትውልድ እየጠበቀ አይኖርም ልጆቻችሁ እየጠበቁ አይኖርም ለአባቴ ለአያቴ እግዚአብሔር የገባውን ተስፋ ያሉ ልጆቻችሁ ሲጠብቁ አይኖርም የሚጠፋ የሚቃጠል ትውልድ በዘራችሁ አይኖርም ዛሬ እግዚአብሔር የያዘላችሁ ለዘራችሁ የያዘውን በረከት ተሻግራችሁ ወርሳችሁ ለትውልዳችሁ ማውረስ ትጀምራላችሁ። አማኝ እንደዚ አይነት ሰው ነው ዘንድ ሰማ እግዚአብሔር የያዘውን የተስፋን ምድር ፐርሲቭ አደረገ ከዚኋላ ያንን ረግጦ ለትውልዱ አስረግጦ የሚያልፍ ሰው ነው ያንን ረግጦ ምድሪቱን አይቶ ከዛ ኋላ ትውልድን አስገብቶ የሚያልፍን እንጂ ገና ትውልድን የሚጠብቅ መሆን የለበትም። ገና ትውልድን የሚጠብቅ መሆን የለበትም። እንደዚህ አይነት ሰው ካለ እግዚአብሔር ወደ ቤቱ አንኳኩቶ ይመጣል በሰማይ የሚታዩ ሰዎች እነዚህ ናቸው የሚታዩ ሰዎች እነዚህ ብዙ የሚጸልይ ሰው አለ ብዙ የሚጮ ሰው አለ ብዙ የሚጾም ሰው በጣም ብዙ የሚጾም ሰው አለ ግን ብዙ የሚደረግለት ሰው የለም ብዙ የሚጮ ሰው አለ ብዙ የሚደረግለት ሰው የለም ግን ጥቂቶች የእግዚአብሔርን ልብ አሉ ሰማይ አቴንሽን የሰጣቸው ሰዎች ማለት ነው የማይረሳቸው ሰዎች እግዚአብሔር ወደ ምድር ሲመለከት የማይረሳቸው ሰዎች እግዚአብሔር ወደ ምድር አንድ ነገር ሊያደርግ ሪቫይቫልን ሊያመጣ ሊጎበኝ ምድርን ሲመጣ ዘሎት የማሄዳቸው ቤቶች አሉ እነዚህ ምን አይነት ሰዎች ናቸው የሚጮው ብቻ ሳይሆን የእግዚአብሔርን ልብ በእምነታቸው የነኩ ሰዎች ናቸው ዛሬ በእምነት ያንን የሚያደርግ ሰው ካለ እግዚአብሔር ለትውልዱ የመጨረሻ ቃልን ያወጣል ከእንግዲህ ተስፋው አይዘገይም ብሎ ለትውልዶ የመጨረሻ ቃልን ያወጣል እግዚአብሔር ይፈቅድላችኋል የዘመናትን በረከት ለትውልዳችሁ ይፈቅዳል ከእግዚአብሔር ግምጃ ቤት ታስወጣላችሁ ብዙ የሚጮሰዋል ብዙ የሚያለቅስሰዋል። እግዚአብሔር ወደዛ ሁሉ ይመለከታል መጽሐፍ ሲናገር የደከማውንም ጭወት ቢሆን እግዚአብሔር ይሰማል የምስኪኑን ጩኸት እግዚአብሔር ይሰማል እግዚአብሔር ችላ የሚለው ጸሎት ችላ የሚለው ጩኸት የለም ግን በእግዚአብሔር ዘንድ ጽዋው የሚሞላ ግን ሁሉም ጩኸት አደለም እግዚአብሔር ለወደ ሁሉም ይመለከታል ግን ሲመለከት የማይዘላቸው ደግሞ አሉ የሚጮሁ የሚጾሙ ብዙዎች ናቸው የሚጠይቁ ብዙዎች ናቸው የጌታን ስም የሚጠሩ ብዙዎች ናቸው ግን እግዚአብሔርን ልብ የሚነኩ ጥቂቶች ግን በምድር ላይ ሊዘለሉ አይችሉም አንድ ሰው ሊሆን ይችላል ሁለት ሰው ሊሆን ይችላል ግን እግዚአብሔር እነሱና ትውልዳቸውን ሊያልፍ አይችልም እነዚህ ናቸው በእግዚአብሔር ዘንድ ፕሮሚነንት የሆኑ ፊገሮች ፕሮሚነንት የሆኑ ፊገሮች እነዚህ ናቸው እግዚአብሔር ራሱ የሚያከብራቸው የሚወዳቸው የሚደሰትባቸው ሰዎች እነዚህ ናቸው እነ ዳዊት እንዲ አይነት ሰዎች ነበሩ እነ ካሌብ እነ ኢያሱ እነ አብርሃም እንዲህ ሰዎች ነበሩ ነቢያት እንደዚህ አይነት ሰዎች ነበሩ ወደ እግዚአብሔር ዙፋን የደረሱ በጩኸታቸው የደረሱ የእምነታቸው ልክ ወደዛ የደረሰ የተባረኩም ሰዎች እንደዚህ ነበሩ እነ ቆርኔኔዎስ እንደዚህ ነበሩ አንዳንዱ ደግሞ በቅንነቱ ይደርሳል ቅንነቱ መልካምነቱ እንታያላችሁ በዘራችሁ ውስጥ ማታቁት መልካምነት ሊኖር ይችላል አያቶቻችሁ መልካም ሆኖ አልፎ ሊሆን ይችላል ብዙዎችን አብልተው ብዙዎችን አስደስተው የብዙዎችን ቤት መግበው ለሰዎች ኖሮ አልፎ ሊሆን ይችላል እናንተ የማታቁት ግን እግዚአብሔር የያዘው ይኖራል ከዛ የተነሳ ከዛ ሰው ታማኝነት የተነሳ ከዛ ሰው ቅንነት የተነሳ መልካምነት የተነሳ ለዚህ ትውልድ ይሁን ብሎ እግዚአብሔር ያዘጋጀው አለ ምናልባት የማታቁት እግዚአብሔር ለአንድ ሰው ስላልተናገረው ለእናንተ ያህል በራ አላችሁ ነገር ሊኖር ይችላል ግን አንድ ሰው በእምነቱ ግን እግዚአብሔር ልክ በሚደርስ ጊዜ የዛን ዘመን በረከት ሁሉ ያስለቅቀዋል ይፈታል ከዛኋላ በረከቱ ይፈታል የትውልዱን በረከት ያስፈታል አንድ ትዜለኛል አንድ ዶኪመንተሪ እያየው ነበር ና ትንሽ ጉዳዩ ትንሽ ጠበቅ ያለ ጉዳይ ነው እና ኬዝ ነው በጣም ብዙዎች አጭበርብረውበታል የሚገርማችሁ ሰዎች ሳያዩት በጣም ብዙ ሰው አጭበርብሮበታል። ያንን ሰዎች ኖቲስ አላደረጉትም በዛ ላይ ያሉ ሰዎች በጣም ብዙ ሰዎች ታጭበር ብዙ ገንዘብ ተበዝብዞበታል ብዙ ሰው ቤኔፊት አድርጎበታል ግን ምንድነው እዛ ላይ ራሱ ያለው ኢቴክስ ዋን ፉል ነው የሚለው መጨረሻ ላይ ያ ሲናገር የታሰረ ጊዜ የዚህ ሁሉ ማስተር ማይንድ ሲታሰር ምንድን ያለው ይሄንን የማጭበርበር መንገድ የዘረጋው ቴክስ ዋን ፉል ፐርሰን ብሎ ነው የገባው እስር ቤት አንድ ሞኝ ብቻ ነው ያስፈልገዋል የዚህ ሁሉ ሺህ ሰው የሰራውን ስራ አንድ ሞኝ ሰው መሀል ላይ ዘሎ ገብቶ አስያዙ አስቡት እንግዲህ ይሄ ሰው በጣም ከባድ ጭንቅላት ነው ያለው የዚህ ማስተር ማይንድ ማለት ነገሩን ዲዛይን ያደረገው ከበዘበዙ አንድ ሀገር ከጨረሷት በኋላ ብዙ ነገር ካደረጉ በኋላ አንድ ሞኝ ሰው ከስንት ዓመታት በኋላ ዘሎ ገባ ሾልኮ ገባ ከዛ ያ ሰው ጉዳዩን አስያዘው እዛ እሱ ሲመዘዝ በእሱ ገመድ ብዙ ሰዎች ይወጣሉ ማለት ነው ያንን ሰውዬ ስስቡት ከጀርባ ይመጣል ከዛ ከጀርባ ይመጣል ከዛ ከጀርባ ይመጣል እያለ እያለ ዋናው ጋር ይደርሳል እና እንደዛ ነው ያለው ሲታሰር ቴክስ ዋን ያላቸው አንድ ሰው ብቻ ነው የሚያስፈልገው አንድ ሞኝ ብቻ ይህንን ያደርገዋል አለ የሚገርማችሁ በረከትም እንደዚህ ነው አንድ ሰው ብቻ የትውልድን በረከት ማስለቀቅ ይችላል አንድ ሰው የሺዎችን በር መክፈት ይችላል ልክ አንድ ሰው የሺዎችን በር መዝጋት እንደሚችል ሁሉ አንድ ሰው የሺዎችን በር መክፈት ይችላል አንድ ሰው የትውልድን በር መክፈት ይችላል የሀገርን በር መክፈት ይችላል አንድ ሰው ሰው እግዚአብሔር የሰራው በጥቂት ሰዎች ነው በአንድ ሰው ብቻ ነበር እግዚአብሔር የሚሰራው ስትመለከቱ ለምንድን ነው አንድ ሰው በቂ ስለሆነ ወደ አንድ ትውልድ መጎብኘትን እግዚአብሔር ማድረግ ሲፈልግ አንድ ሰው በቂ ነው ወደ እናንተ ቤት እግዚአብሔር መምጣት ይፈልጋል የያዘላችሁ ነገር አለ እናንተ በቂ ናችሁ ዛሬ በእምነታችሁ የእግዚአብሔርን ማደሪያ የምትደርሱ ሰዎች ካላችሁ እግዚአብሔር መጨረሻውን ያደርግላችኋል ለመጠበቃችሁ ጊዜ እግዚአብሔር መጨረሻን ያደርጋል ሃሌሉያ እንደዚ አይነት ሰው በዚህ ጉባኤ ውስጥ አለ ይሄን የሚያምን ሰው አለ ዛሬ በእምነት ወደ እግዚአብሔር የሚጮ ሰው አለ ለእንዲህ አይነት ሰው 2015 የመስፋፋት ጊዜ ይሆንለታል ሁለት015 የበረከት ጊዜ ይሆንለታል እስከ 2014 ተጠብቃችኋል 2015 ግን የመጠበቂያ ጊዜ አይሆንም ማብያ ይሆንለታል ማብቂያ ያደርግለታል እግዚአብሔር ለእንዲህ አይነት ሰው ለአንድ አማኝ ሲል እግዚአብሔር ማብቂያን ያደርጋል ትውልድን እግዚአብሔር መጎብኘት ሲፈልግ ወደ አንድ ሰው ቤት ነበር መሄድ እስራኤልን ነፃ ማውጣት ሲፈልግ ከፍልስጠማውያን ከገዢዎቻቸው ነፃ ማውጣት ሲፈልግ ወደ አንድ ሰው ቤት ሄደ ማን ሄ ወደሚባል ሰው ቤት ሄደ ወደ ነገስታት አይደለም እግዚአብሔር የሚሄደው በሰው አምሮ ስታስቡት አንድን ህዝብ ነፃ ማውጣት የሚችለው ንጉስ ነው ሰራዊት መምራት ይችላል መዋጋት ይችላል ግን እግዚአብሔር ወደ ነገስታት ቤት አልነበረ የሚሄድ እግዚአብሔር ወደ መኳንንቶች ቤት አልነበረም የሄደው እግዚአብሔር ወደ ታላላቆች ቤት አይደለም የሄደው ግን ወደ አንድ ሰው በእምነቱ በጸሎቱ የእግዚአብሔር ልብ ወደ ነካ ወደ አንድ ታናሽ ሰው ቤት እግዚአብሔር ይሄድ ነበር እስራኤልን ነፃ ማውጣት ፈልጎ አንድ ኔሽን ከአንድ ኔሽን እግዚአብሔር ነፃ ማውጣት ፈልጎ ግን ወደሚባል ሰው ቤት ሄድ ዳዊት ወደሚባል ሰው ሄደ ወደ እሰይ ቤት እግዚአብሔር ሄደ ከሰይ ቤት ውስጥ ዳዊት ወደሚባል አንድ ብላቴና እግዚአብሔር ሄደ ለትልቅ ዓላማ ግን ወደ ትንሽ ሰው ቤት ወደ ትንሽ ሰው ህይወት እግዚአብሔር ሲሄድ ትመለከታላቸው እነዚህ ሰዎች ታናናሽ ናቸው በሰው ታናናሽ ናቸው ግን በእግዚአብሔር ዘንድ ግን ፕሮሚነንት ነበሩ እግዚአብሔር ሊያልፋቸው የማይችሉ ሰዎች ነበሩ በምናቸው በእምነታቸው የእግዚአብሔርን ሰዓት የሞሉ ነበሩ እግዚአብሔር ለእስራኤል የገባው የመጎብኘት ጊዜ አለ ያንን ጊዜ የሚያደርሱ ነበሩ ከዛ መጨረሻ እግዚአብሔር እንደዛ ይላል የመጎብኘትሽ ጊዜ ደርሷልና ብሎ ይናገራል እግዚአብሔር ወደ እነዚህ አይነት ሰዎች ሲመጡ ጎበኛሃለሁ ብሎ ሳይሆ የሚመጣው የመጎብኘት ጊዜ ደርሷል ብሎ ይመጣል ባርካሃለሁ ብሎ ሳይሆን ወደ እንዲ አይነት ሰው የሚመጣው የበረከት ጊዜ አሁን ነው ብሎ ይመጣል እባርካለሁ ብሎ ይመጣላቸው አሉ ግን ወደ አማኝ ሰዎች እግዚአብሔር ሲመጣ የበረከት ጊዜ አሁን ነው ብሎ ይመጣ ዘረን በምድር ላይ አሰፋዋለሁ ብሎ የተናገራቸው እግዚብሔር አሉ ግን ወደሚያምን ሰው ሲመጣ የምትበዛበት የምትሰፋበት ጊዜ አሁን ነው ብሎ እግዚአብሔር ይናገራል ክብር ለጌታ ሆነ አብረን እንጸልያለን እንጸልያለን ዛሬ በእግዚአብሔር ዘንድ የሚያስፈቅድ ሰው አለ በረከትን የሚያስፈቅር ሰው አለ በእግዚአብሔር ዘንድ በሄቨን የተቀመጠውን ስቶር የሚያስከፍት ሰው አለ የትውልድን በረከት አንሊሽ የሚያደረግ ሰው እንዳለ አምናለሁ ታስሮ የተቀመጡትን ተደብቀው ተቀብሮ የተቀመጡትን መዛግብት የሚያስከፍት ሰው እንዳለ አምናለሁ ታስረው የተቀመጡ በውሃ ውስጥ የተቀመጡ በምድር ስር የተቀበሩ ግን የእግዚአብሔር የበረከትን መዛግብት እያስከፈተ የሚያወጣ ሰው እንዳለ አምናለሁ በዚህ ስፍራ ዛሬ በእምነቱ ያለ ሰው ይህን እያስከፈተ ያወጣል ከእግዚአብሔር ግምጃ ቤት በረከትን ያስለቅቃል ከሰማይ ግምጃ ቤት በረከትን ያስለቅቃል ለትውልድ የሚሆንን ፈውስ ያስለቅቃል ለሀገር የሚሆንን በረከት ያስለቅቃል ለዘሩ የሚሆንን መስፋፋት ያስለቅቃል ሌሉያ ትልቅ በር በአንድ ቁልፍ ይከፈታል አንድን ቁልፍ ያገኘ ሰው ቁልፉ የእናንተ እምነት ነው ቁልፉ ዛሬ የእናንተ ምስጋና ነው ቁልፉ ዛሬ ያላችሁ የእናንተ እምነት ነው ዛሬ በእምነታችሁ ያንን የምትከፍቱ ሰዎች አላችሁ ያንን ማለት ነው እግዚአብሔር ጊዜ ደርሷል ሲል ያን ማለት ነው እንጂ 2015 ማለት አደለም 2015 በእግዚአብሔር ዘንድ ቁጥር ነው 2014 እንደነበረው 2015 ነው ከዛ 2016 እንደዛው ግን ሴት ያደረገው ዘመን ደርሷል ማለት ሴት ያደረገው ጊዜ ደርሷል ማለት ነው እግዚአብሔር ያስቀመጠው ዘመን ሞልቷል ማለት ነው ጊዜያችሁ ደርሷል ብሎ እግዚአብሔር ሲናገር ያስቀመጥኩት ዘመን ሞልቷል ማለት ነው ከእንግዲህ ተስፋው አይዘገይም ብሎ እግዚአብሔር ሊናገር ዘመኑ ሞልቷል ማለት ነው ጸሎታችሁ እምነታችሁ በእግዚአብሔር ዘንድ ደርሷል ማለት ነው የዛን ጊዜ የመጨረሻው ይሆናል ዛሬ የመጨረሻ የሆነለት ሰው እንዳለ አምናለሁ በዚህ ጉባኤ የመጠበቅ ጊዜው የመጨረሻ የሆነለት ሰው እንዳለ አምናለሁ ትውልድ የጠበቀበት አንድ ትውልድ የጠበቀው ሁለት ትውልድ የጠበቀው ሶስት ትውልድ የጠበቀው ሀገር የጠበቀው ቤተክርስቲያን የጠበቀችው ጊዜን ማብቃ ያደረገ ሰው በዚህ ጉባኤ እንዳለ አምናለሁ ዛሬ ለ መቶ ዓመት የተጠበቀን ለአምስት መቶ ዓመት የተጠበቀን ተስፋ በዘሩ የተገባውን ተስፋ ማብቃ ያደረገለት ሰው እንዳለ ተስፋን እውን የሚያደርግ የሚያስጨብጥ ሰው በዚህ ጉባኤ ውስጥ አለ ዛሬ እግዚአብሔር የሚናገረው ተስፋ እውን የሚያደርጉ ሰዎች በዚህ ጉባኤ ውስጥ አሉ ተስፋን የሚያደርጉ ለትውልድ የተገባን ተስፋ ሆነን የሚያደርጉ ገላታ ላይ የሚናገረውን ጊዜ በእግዚአብሔር ዘንድ ያለው ጊዜ በሞላ ጊዜ በጣም በምድር ላይ የሚገርሙ ሰዎች ነበሩ የሚደንቁ ሰዎች ነበሩ መሲሁ ሊመጣ አዳኙ ሊመጣ ሴት የተደረገ ታይም ነበረ። ሴት የተደረገ ታይም ያ ጊዜ ሲሞላ የሚደንቁ ሰዎች እኔ ሳስበው እነሱም ሁሉ ገፍታ ያደረሱት ይመስለኛል እግዚአብሔር ሲመጣ የጎበኛቸው የሚደንቁ ሰዎች ነበሩ ወደ ነ ቅዱስ ድንግል ማርያም ሲመጣ ወደ ኤልዛቤት ሲመጣ ወደ ቤት ወደ ድንግል ማርያም ቤት ሲመጣ ወደ ዮሴፍ ቤት ሲመጣ እግዚአብሔር የሚደንቁ ሰዎች ነበሩ ለትውልድ የተገባን በእነ ኢሳይያስ የታየውን ተስፋ ለትውልድ ለፍጻሜው ድረስ እስከ ዘላለም ድረስ የሆነውን የታየውን መዳን የሚያስፈጽሙ ሰዎች ነበሩ እነዚህ ሰው ስታያቸው የእምነት ሰዎች ነበሩ በቅዱስና ሲኖሩ የነበሩ ናቸው በእምነታቸው የተመሰከረላቸው ናቸው የጸሎት ሰዎች ነበሩ እግዚአብሔር ወደ እነሱ መቶ የትውልድን ተስፋ ሞላው ከዛም ሲናገር እንደዛ አለ የተያዘው ጊዜ ዘመኑ ደርሷልና በዘመኑ መጨረሻ እግዚአብሔር እንዲህ ያደረገ ሰባ ዛሬ በእናንተ ቤት እንደዚህ አይነት ምስክርነት ይሆናል በዘመኑ መጨረሻ እግዚአብሔር እንደዚህ ያደረገ ለቤታችሁ እንዲህ አደረገ ለትዳራችሁ እንዲህ ያደረገ ለአገልግሎታችሁ እንዲህ ያደረገ ለቤተ ክርስቲያናችሁ እንዲህ ያደረገ ተብሎ የሚመሰከርባችሁ ሰዎች እንዳላችሁ አምናለው መጨረሻን የምታደርጉ ለተስፋ መጨረሻን የምታደርጉ ለመጠበቅ መጨረሻን የምታደርጉ ጨብጣችሁ ሌሎችን የምታስጨብጡ ይዛችሁ ሌሎችን የምታስይዙ አይታችሁ ሌሎችን የምታሳዩ ረግጣችሁ አዲስን ረግጣችሁ ሌሎችን የምታስረግጡ ሰዎች በዚህ ጉባኤ ውስጥ እንዳላችሁ እግዚአብሔር እየተናገረ እነዚህ ነበሩ በመጨረሻው ዘመን ከመንፈስ ያፈሳለሁ ወንዶችና ሴት ልጆቻችሁ ትንቢትን ይናገራሉ ብሎ እግዚአብሔር ለነቢያቱ ቃልን ሰጠ ከዛ ግን በአንድ ቤት በአንድ ልብ በአንድ መንፈስ ነው ሲጸልዩ የነበሩ ሰዎች ነበሩ ያን የተገባን ታላቅ ተስፋ ወይም ያንን በእግዚአብሔር ዘንድ የተያዘን ዘመን ነኩት ሞሉት ያንን ዘመን በአንድ ቤት ተቀምጠው ሲጸልዩ የነበሩን ሐዋርያት እግዚአብሔር ያንን ተስፋ በእነሱ መፈጸም ያደረገው መንፈስ ቅዱስ ከዚህ በኋላ ተስፋ አደለም ምክንያቱም ያንን ተስፋ መጨረሻ ያደረጉለት ሰዎች ነበሩ የእግዚአብሔር ኃይል መገለጥ ከዚህ በኋላ ተስፋ አደለም ምክንያቱም ያንን ተስፋ መጨረሻ ያደረጉለት ሰዎች ነበሩ በአንድ ልብ በአንድ ቤት ቁጭ ብለው ሲጸልዩ የነበሩ የእግዚአብሔርን የተያዘን ዘመን የሞሉ ያንን የደረሱ ሰዎች ነበሩ እግዚአብሔር ዛን ጊዜ የዘመናትን ተስፋ መቋጫ ያደረገለት ከዛ በኋላ ለሚመጣው ትውልድ ሁሉ ይሄ ተስፋ ሳይሆን እውን የሆነ ነገር ሆነ ፋክት አደረገው እግዚአብሔር ለሚያውቃቸውም ለማያውቃቸው ለሺህ ትውልድ ጭምር እግዚአብሔር ያንን እውን አደረገው ያንን ለነኩ ሰዎች ጊዜውን ለሞሉ ጥቂት ሰዎች ዛሬ በዚህ ጉባኤ ውስጥ ያንን የሚያደርግ ሰው ከዚህ በኋላ ከዘሩ በረከት አይዘገይም ከዚህ በኋላ ከዘሩ መስፋፋት አይዘገይም ዘሩ ከዚህ በኋላ በአንድ ምድር ተቀምጦ መሞት አይሆንበትም ትልዱ ከዚህ በኋላ በአንድ ስፍራት ተወስኖ ታጭቆ መሞት አይሆንበትም በረከቱ ፍሬው በአንድ ስፍራ ተወስኖ መሞት አይሆንበትም ባለበት ምድር ሞቶ የሚቀበር አይሆንም ምክንያቱም በእግዚአብሔር ዘንድ የተያያዘውን ጊዜ ሞልታችሁታል በእግዚአብሔር ዘንድ የተያያዘው ሰዓት ደርሰዋል እግዚአብሔር የወሰነው ጊዜ ዘመኑ ፍጻሜን አግኝቷል ዘመኑ ፍጻሜን አግኝቷል ዘመኑ ፍጻሜን አግኝቷል ስለዚህ ከዚህ የተነሳ ባለበት ምድር አትሞትም ባለሽበት ምድር አትሞችም በተቀመጥክበት ቤት በተቀመጥክበት ሀገር ብቻ ናት ሞትም ግን እግዚአብሔር የመብዛት ጊዜ ስለደረሰ ወደ ምድር ዙሪያ ሁሉ ያበዛሃል ዘርህን በምድር ዙሪያ ሁሉ ያበዛዋል በሀገራት በአለማት ሁሉ ዘርን ገዢ ያደርገዋል ምክንያቱም የተያዘው ጊዜ ሞልተዋል የተያዘው ዘመን ደርሷል እግዚአብሔር ይዞት የነበረው ሲጠበቅ የነበረው ጊዜ ሰማይ ሲጠብቀው የነበረው ጊዜ መላእክት ሲጠብቁት የነበረው ጊዜ የምድር ሰራዊት የሰማይ ሰራዊት ሲጠብቁት የነበረው ጊዜ ዛሬ በአንድ ሰው እምነት ምልተዋል ከንግዲ የተረሳሽ አትባይ ከንግዲ ታናሽ አትባል ከንግዲ ብቸኛ አትባል ለምን ምክንያቱም እግዚአብሔር የያዘው ዘመን ዛሬ ሞልተዋል እግዚአብሔር የያዘው ዘመን ዛሬ ሞልተዋል እግዚአብሔር ያስቀመጠው ሰዓት ዛሬ ፍጻሜውን አግኝተዋል ሰማይ ሲጠብቀው የነበረ የሰማይ ሰራዊት መላእክት ሲጠብቁት የነበረ ሃያላን ሲጠብቁት የነበረ የእግዚአብሔርን ቃል የሚሰሙ የሚፈጽሙ የሚያደርጉት ብርቶች ሃያላን ሲጠብቁት የነበረው ያ ሰዓት ያ ውድ ሰዓት ዛሬ በአንድ ሰው እምነት ሞልቷል ያ ዘመን ዛሬ ፍጻሜ ሆነ የመጠበቂያው ዘመን ዛሬ ፍጻሜ ሆነ ከዛ ሲመጣ እግዚአብሔር ምን አላቸው የጉብኝት ዘመን አሁን ነው የመጎብኘት የቪዚቴሽን ጊዜ አሁን ነው የበረከት ጊዜ አሁን ነው የመስፋፋት ጊዜ አሁን ነው የገዥነት ጊዜ አሁን ነው የንግስና ጊዜ አሁን ነው የምትበዛበት ዘርን የማሰፋበት ጊዜ አሁን ነው ምክንያቱም የያስኩት ጊዜ ሞልቷል ስጠብቀው የነበረው ዛሬ ሞልቷል ከእንግዲህ በኋላ መዘጌት አይሆንም ከእንግዲህ በኋላ መጠበቅ አይሆንም በምድረበዳ መጠበቅ አይሆንም በደረቅ ምድር መጠበቅ አይሆንም ምክንያቱም የተያዘው ጊዜ ሞልቷል በባዶ ምድር መጠበቅ አይሆንም ብቻን ሆነው ማልቀስ መጮ አይኖርም ምክንያቱም የተያዘው ጊዜ ሞልቷል ዘሬ በባርነት ምድር መቀመጥ ከእንግዲህ አይሆንም ምክንያቱም የተያዘው ጊዜ ሞልተል ከእንግዲህ ብቻን መሆን በትንሽነት መቀመጥ አይሆንም ምክንያቱም የተያዘው ጊዜ ሞልቷል ከእንግዲህ በኋላ በኪሳራ መኖር አይሆንም ምክንያቱም የተያዘው ጊዜ ሞልተዋል ከእንግዲህ በኋላ ደረቅ ሆነ መኖር አይሆንም ምክንያቱም የተያዘው ጊዜ ሞልቷል። የፍሬያማነት ጊዜ መተዋል የበረከት ጊዜ መጥቷዋል የመጠበቀ ጊዜ አልፎ የበረከት ጊዜ መጥተዋልሌሉያ ዛሬ እግዚአብሔር በዚህ ቃል ተናግሮኛል የሚል ሰዋል ማብቂያን ያደረገ ሰዋለ ሰዎች እኮ የሚጠሩበት ለምሳሌ በጉድጓድ የታወቁ ሰዎች ነበሩ ለትውልዳቸው ምንጭን ፈልገው ጉድጓድን ቆፍረው በጉድጓድ የተጠሩ ሰዎች አሉ አባታችን ይህን ጉድጓድ ቆፈረ አባታችን ዘሩ እንዲጠጣ ከዚህ ጉድጓድ ቆፈረ ብለው የታወቁ ሰዎች ነበሩ ከዚህ በኋላ የሚመጣው ትውልዳችሁ እናንተን ሲያወሳችሁ የበረከትን ጉድጓድ ቆፈረ ይላል የበረከትን ጉድጓድ ቆፈረ የፍሬያማነትን ጉድጓድ ቆፈረ አንተ ከዚህ ከዚህ ትበልጣለህና አለችው ጌታን ራሱ ሰጠይቀው ምክንያቱም ያቆብ በቃ ትልቅ ሰው የበረከት ሰው ሆኖላታል። ለትውልዳቸው የበረከት ሰው ሆኖላቸዋል። አንተ ከዚህ ትበልጣለህና አለች ከዚህ በኋላ በትውልዳችሁ ከናንተ የሚበልጥ ነው እንጂ የሚያንሰው ገዢ አይሆንም ታቃላችሁ አንድን ትውልድ አንድ የበረከት ሰዎች እንዳሉ ሁሉ በመጽሐፍ ቅዱስ መታያቸው ተራሶች ደሞ አሉ። የርግማን ሰዎች አሉ የኃጢአት ሰዎች አሉ የአመፅ ሰዎች አሉ እነዛ ልክ አንድ ሰው ትውልድን መርቶ ወደ በረከት እንደሚከተው መርተው ወደ እርግማን ይከቱታል ግን እንዲህ አይነቱ ለባዶ ቤት ነው ጎናቸው ያለውን እንዲህ አይነቱ ለባዶ ቤት ነው ግን የያዕቆብ ቤት ምንድን የተባለለት አንተ ከዚህ ትበልጣለህን ትውልዱን ከመሃል ተነስቶ ከአስር ትውልድ ከአምስት ትውልድ በኋላ ተነስቶ እንደ ቀልድ ወደ ጥፋት የሚመራው አይኖርም ምክንያቱም አንድ ወደ በረከት የመራው አለ ከዛ የሚጠበቀው ከዛ የበለጠው ከዚህ ትበልጣልህን ያለች እኮ ለዛ በረከትን ያመጣልን አባታችን ያቆባለ አንተ ከዚ የበለጠን በረከት ይዘልን መታልን የትውልድ ገዢ መሆን የሚፈልጋለ ከዚህ በኋላ በረከትን ብቻ ይዞ የሚመጣው ገዢ ይሆናል በትውልድ ላይ የሚሰለጥን ሰው አለ ከዚህ በኋላ በረከትን ይዞ የሚመጣው ብቻ ይሰለጥናል በልጆቻችሁ ላይ የሚሰለጥ በደንብ ያዙት በልጆቻችሁ ላይ የሚሰለጥነው የበረከት ሰው ነው ማለት ከእናንተ በኋላ በሚመጣው በቤታችሁ ላይ የሚሰለጥነው ነው ከእናንተ ቀጥሎ ያለ የበረከት ሰው ነው ማለት ያዕቆብን እንዳለች አባታችን በዚህ ምንጭን ቆፈረ አንተ ከዚህ ትበልጣለህ ጌታ የተሻለውን አሳያት ከዚህ በኋላ በዘራችሁ በትውልዳችሁ ገዢ የሚሆነው ከእናንተ ቀጥሎ ያለ ሌላ የበረከት ሰው ብቻ ነው ያመፅ ሰው ከእናንተ በኋላ መቶ የሰራችሁትን ሊያጠፋው አይችልም ያመፅ ሰው ከእናንተ በኋላ ትውልዳችሁን ሊያጠፋው አይችልም ወላጆች ከሆናችሁ የመፅ ሰው መቶ ልጆቻችሁ ሊያበላሽ አይችልም ምክንያቱም የበረከት ሰው ብቻ በእናንተ ቤት ይነግሳል አዎ በቤታችሁ ገዢ መሆን ይፈልጋል እናንተ ከቆፈራችሁት ጉድጓድ ይልቅ የበረከትን ጉድጓድ የሚቆፍር ሰው ብቻ ነው የሚሆነው በቤታችሁ ገዢ መሆን አባት መሆን ተቆጣጣሪ መሆን ይፈልጋል እናንተ ከቆፈራችሁት የፍሬያማነት ማነት ጉድጓድ ይልቅ የሚቆፍር ሰው ነው የሚሆነው እንጂ ከዚህ በኋላ የጥፋት ሰዎች የእናንተን ቤት አይገዙትም ኤኮ ታላቅ የተስፋ ቃል ወላጆች ልጆቻችሁን የሚያጠፉ ሰዎች ወደ እናንተ አይመጡ ምክንያቱም አንድ ጊዜ አባት የው እናቴ አንተ አባት አንተ የቆፈርከው የበረከት ጉድጓድ አለ በአንተ አንድ ጊዜ የፈለቀ ምንጭ አለ ተባርከው ዘራቸውን ሁሉ ተባርከው እንዲቀር አደረጉ ወርሰው ዘራቸው ሁሉ ወርሶ እንዲቀር አደረጉ ገዢ ሆነው ዘራችሁ ሁሉ ገዢ ሆኖ እንዲቀር አደረገ ልክ እንደዛው አንተም አንቺም ዛሬ በእግዚአብሔር ዘንድ የተያዘው ሰዓት በመምላቱ ገዝታችሁ ዘራችሁን ገዢ የምታደርጉናችሁ ተባርካችሁ ዘራችሁን ለበረከት የምታደርጉ ሰዎች ናችሁ ሃሌሉያ ዛሬ እንጸልያለን ከዚህ ስትሄዱ በረከትን መለማመድ አለባችሁ ታምራትን መለማመድ አለባቸው ምክንያቱም እግዚአብሔር እንደተናገረው ጊዜውም ደርሷል ጊዜው ደርሷል ሲጠበቅ የነበረው ጊዜ ደርሷል ሰዓቱ ሞልቷል ሃሌሉያ ክብር ጌታን እናመስግን እንጸልያለን ዛሬ ከዚህ በኋላም ወደ ጸሎት እንሄዳለን አሁን ግን እንቀመጥና ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ተራሃኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወት አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ ሲያብየር ሆይ ስለ ተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ